እሺ ጥሩ ነው ሁለት አሁን የኛው ሐሰተኛው ሆነ ከዚህ ቀደም ያነበብኳቸው ያለማየው ገላጋይ ልቦለዶች ላይ ከሚገርሙኝ ሁለት ነጥቦች አነሳና አንድ ደግሞ ጥያቄ ይሄ አንድ የሚገርመኝ ቦታን በትክክል መግለጽ መቻል የኖርንበት እስኪ መስለን ድረስ ቅንብቢትን ማሳየት የብራን ፈለጎች ላይም ስትመለከቱ አጥቢያንም ስትመለከቱ የሚያነበው ሰው ያካባቢው ነዋሪ የማድረግ ችሎታ ብቃት ይገርመኛል ብዙ ጊዜ ከቅርብ ጊዜ ወዲህ በመጡ ደራሲዎች የማይታይ አይነት ገለጻ ነው ቦታን ገጽባሪ ማድረግ መቻል ትዚላቹ እንደሆነ ማስተዋሻ የሚለው የዘነበውላ መጽሐፍ ላይ ዘነበ አንድ ጥያቄ ገይስባትን ይጠይቀዋል የትኩሳት መሪ ገጽባሪ ማን ነው ብሎ ገይስባት ከተማዋናት ይላል ያቺ ፓሪስ እና በይገርማል ወነት ነው ቦታም ገጽባሪ መሆን ይችላል ቦታው ነው ዋና በቃ ሲጽፍ የት ይኖራሉ አካባቢው ምን አይነት ሰው ይኖራል ማህበረሰቡ እንዴት ይኖራል ይሄንን ከጨረሰ በኋላ መሰረቱን ከጣለ በኋላ ነው ነዋሪውን የሚያመጣው እና ይሄ የሚያስመሰግን ነው ሰፊ ጊዜ ወስደል እንጂ አብራርቼ ያጣቀስኩ ነግራችሁ ነበር ሌላው ደግሞ የፎክሎር ተማሪ ስለሆንኩ የሚገርመኝ በእኛ ሀገር ስነ ጽሁፍ ተከታታይነት ባለው ሁኔታ የከተማን ሎር የከተማን ፎክሎር ባለማየው ገላጋይ ልክ ያሳየን የለም እምነቱ አምልኮ ስርዓቱ ልክ እንደዚያው በፍቅር ስም ላይ ያለው ጠንከር ያሉ በሃይማኖት ሰበብ በልማድ ሰበብ በባህል ሰበብ ሰው ላይ የተጫኑ ፎክሎሮችን በሚገባ ተከታታይነት ባለው ሁኔታ ያሳያል የአፍሪካ ስነ ጽሁፍ ስናነብ የነ ወሌሽን ካም ቺኖዋቼቤ ለካስ እንዲህ ያምናሉ ያሰባሉ በሚያስብል ሁኔታ ልቦለዶቻቸው ውስጥ እናገኛለን የኛ ሀገር ልቦለድ ግን በስንት አንድ ነው በቃ የከተማው የፍቅር ህይወት ላይ ብቻ ይተኮርና ፎክሎሩ አይታይም እና ይሄ ይገርማል ሌላው ደግሞ እንደ ጥያቄ ስለተደጋገመና ማብራሪያ ስለሚያስፈልገው ነው አሌክስ አሁን አንዳንድ ሰዎች የደራሲ የከያኒ ሙያ ብርሃንን መፈንጠቅ ነው ተስፋን መስጠት ነው ብለው ያምናሉ አዲስ አለማየው ከፍቅር እስከ መቃብር ይልቅ ወንጀለኛው ዳኛ ነው ወጥቷል ፍቅር እስከ መቃብርማ የተሸነፉ ሰዎች ታሪክ ነው ወንጀለኛው ዳኛ ግን ገጸባሪያቱ ሲሳካላቸው ነው የሚጠናቀቀው ይላሉ ብርሃን መስጠት ተስፋን መፈንጠቅ ግብ መሆን አለበት ብለው ያምናሉ አሁን ሐሰተኛውም ላይ ስናነብና ቀድሞ ስትናገር አሁን ለጆሮ ይከብዳል አሁን እግዚአብሔር ሞቷል ብለው የሚያምኑ ሰዎች ነንቼ መተው ነበር ከሁለተኛው ዓለም ጦርነት በኋላ ይመጡ ቀድሞ የተከስካቸውና አልበርት ካሙ እንደዚህ አይነት ሐሳብ ላይ ነበሩ አንደኛ በተቀረው ዓለምም የፈጣሪን መገዳደር የሚወዱ ደራሲዎች ባለቅኔዎች አሉ በእኛም ሀገር እንደዚህ አምኑ ማለት ግን አይደለም በገና ደርዳሪው መቤቴ ማርያም መቤቴ ወይ ልጅ ሰው ፈጀብን ባክሽን ተቆጨው አንቺ እንደምን አዘንሽ አርብ ለስታጨው ሲል ሀዘኑን ነው የሚገልጸው እንጂ ይሄ ሰውዬ እምነት የለውም ማለት ነው የሚያስብል አይደለም ሌላው ደግሞ ፈጣሪ ባይኖርም አለ ብሎ ማመኑ ጠቃሚ ነው ብለው ደግሞ የሚጽፉ አሉ አለ አለሱማ ባዶ ነን ብለው የሚያምኑ አሉ አሁን አንድ ቪዲዮ ስመለከት ዲያቆን ሄኖክ ኃይሌ መጽሐፍ ሲያስመርቅ የክብር እንግዳ ነበርክ እንደዛ አሁን እዚህ መጽሐፎች ላይ እንግዲህ ያንተ መስመር ይታወቃል ማለት ይችላል እንዳለል እንዲደረጋል ያሉት የለም እንዳለል ይመሻል ይነጋል ብዙ ተቅሬታዎች እኮ አሉ አይደል በእምነት ውስጥ ጭምር እና ለቃ ገብራህናን ስትመለከቱ ምን ስትሉ በለተ በጥልቀት ባሰባችሁት ቁጥር ከመኖሩ ይልቅ አለመኖሩ የሚጎላበት የምናስበው መንገድ በራሱ ከመኖሩ ይልቅ አለመኖሩ የሚጎላበት አንዳንድ ዘመን አለ ጊዜ አለ መነሻችን ነው
ግድም ይለን እዛ ደረጃ ላይ እንድንደርስ ለምሳሌ እግዚአብሔር ለዚች ዓለም ግድም ይሰጠው ቢሆን ኖሮ እንደ መብራት ኃይል መሃላችን ቁጭ ብሎ ፀሐይን ያበራል ያጠፋል እንጂ በራሷ ጊዜ ምድር ተሽከርክራ እንዲብላ ወቅቶች እንዲፈራረጉ ቀንና ማታ ምናምን አድርጎ አይጨርስም ነበር ከጨረሰ በኋላ አጣጥፎ ቁጭ ለማለት ነው መሃላችን የሚመጣው ብዙውን ስራ ሰርቶ ጨርሷል ሌላ ይቅርና መፍጠር እንኳን አይችልም እየተዋለድን እየተካንለት ነው አይደል መዋለድን በራሱ ያመጣው ራሱን ነፃ ለማውጣት ነው አብዛኛውን የዓለም ሁኔታ ስትመለከቱ እግዚአብሔር ራሱን ነፃ ለማውጣት የለፋባቸውና የተጠበበባቸው ነገሮች ናቸው የሚበዙት አይደል ዓለምና እስቲ እንግዲህ አየር ላይ አንጠልጥሎ አስቀምጡ ወደዚህም እንደገና እንደዚህም እንድትዞር ቁጭ ብሎ ማሰብና ይሄንን መከወን ራሱን ነፃ ለማውጣት ምን ያህል እንደለፋ ነው የሚያሳየው እኛ ደግሞ ጠንከር ያለ ሲባጉ አስረን እንጎትታለን የትለን ትሄዳለ አይደል ቁጭ ብሎ ልጅ ያባቱን ቀሚስ ገልቦ ስላየ ቁጭ ብሎ የወረዳ አጥቢያ ዳኛ ይመስል እሱ ላይ ሲፈርድ ሊቀመጥ ነው ምን ሊያደርግ ነው ቁጭ በዚህ ቆያን ቁጭ ብሎ ምንድነው የሚያደርገው እኛ ማለት አይደል ሰው ሰውን ስለገደለ ሰው ሰውን ስለሰረቀ ተራ ነገር ነው ቆይንን ጀጅ ለማድረግ መሃላችን አይቀመጥም እምንል ድምዳሜ ላይ እንድንደርስ የሚያደርጋል አንዳንድ ደግሞ እግዚአብሔር ይስጣቸው ጥሩ ጥሩ ደራሲዎች አሉ አሮን ያህያ የሚባል ደግሞ ሌላ የሙስሊም ጸሐፊ አለ እግዚአብሔርን መኖር የሚያረጋግጥልህ አጠገብ ያለውን ነገር በሙሉ ተመልከት በሚል ነው ለምሳሌ ንብን ተመልከታት አይደል ንብንዶ ዝም ብላ በእድን ብላ በአቦ ሰጥቶኝ ተነስተህ ዛሄዳ አበባ ይዛ መጣ እንደዚህ መታረግ ይመስላል አይመስልም ሰው ከመያስበው በላይ እንደሚያስቡ የምታውቁባቸው ብዙ ደረጃዎች አሉ። ለምሳሌ ቀፎ የተደረደረ አለ አይደል? አንድ ንብ የአበባ ተሸክማ ስትመጣ ሊጠፋባት ሊደናገርባት ይችላል ቀፎ አይደል? እና ተሳስታ ወደ ሌላ ቀፎ ስትገባ ጠባቂዎቹ ዝም ነው የሚሉት። ንቦቹ ጠባቂዎች ማለት ነው። አሉ ጠባቂዎች እኮ። ባዶዋን ብትሆን ግን አያስገቧትም። ከገባች በኋላ ደግሞ ሳትረግፍ አትወጣ ይሄንን ማስብ ነፍሳት ነው ይሄንን ሊያደርግም ይችላል አይደለም ብዙ የምስጥን ደግሞ ይነግረናል ምስጥ ኩይሳ ይሰራል አይደል የሱ ኢምፓየር ነው ያ ኢምፓየር ቬንትሌተር ሁሉ አለው ቤት በኩል ንፋስ ይመጣል ንፋሱ በዚህ ኢንጂነር አለ ማለት ነው እዛ ምስጥ ቁጭ ብሎ የሚጠበብ ኢንጂነር አለ ማለት ነው በዚህ ጋር ንፋስ ሲመጣ በዚህ ቢገባ እዚህኛው ጋር የልጆቹ ክፍል ውስጥ ይደርሳል እዚህ ለንግስቷ ይደርሳል በዚህ ጋር ይመጣል ለወታደሮቹ ንፋስ አየር በዚህ ጋር ደግሞ መጥፎን አየር ይዞ ይወጣል ብለው ዲዛይን ያደርጋሉ ያንኩ ይይዛ እሱም ብቻ አይደለም ቁጭ ብለው የሰራተኛው መደብ ሲያንስባቸው የሚያገለግለው ሌላ ኩይሳ ጋር ሄደው ይወራሉ ያማርካሉ ምን ብለው ነው የሚያማርኩት ተመንጃ ደቅ ነው ሌላ ምስጥ የሚያማርኩት ያስ መማረኩን እንዴት ነው የሚረዳው ከዛ እሺ ብሎ ይመጣል ለንግስቷ ሲመደብ እሺ ይላል ህፃናት አሳድጉ ተብሎ ሲመደብ እሺ ይላል ምግብ ስራ ውስጥ ሲመደቡት እሺ ይላል ተመድበው ይደላደላሉ እነዛ ባሪያ መጥተው ይሰራሉ ስራዎች ማለት ነው አይደል እነዚህ ነገር ስታዩ እግዚአብሔርን መኖር ማረጋገጫ መንገዶች ናቸው ብሎ ነው የሚያስበው አሮን ያያ ብዙ መጽሐፎች አሉት ብዙ ማለት እንደኔ 14 አይደለም 250 መጽሐፍ አሉ የሱን ኢቮሉሽን ዲሲትን ስትመለከቱ ኢቮሉሽንን ዋጋ ነው የሚያሳጣው ከነሱ መሃል የራሳቸውን ቃል ያዘ የመጣ ማለት ነው ከኢቮሉሽኒስቶቹ ራሳቸው የመጣ እና እግዚአብሔርን መኖር ነው አረጋግጦ የሚያልፈው በ250 መጽሐፉ አላነበብኩትም እንጂ እና ሁልጊዜም በግራም በቀኝም ለማንበብ ለማሰብ በጣራችሁ ቁጥር አለ የእግዚአብሔር ጉዳይ የመኖር ህልውና እሺ ይኖር ግን የት ነው ብለን እንድንጠይቅ ልክ የብርሃን ፈለጎች ላይ እንዳለው ማለት ነው የት ነው የሚኖረው እኛ መሃል ነው ዙፋን ላይ ቁጭ ብሎ ይጠብቃል ነገ ተነገ ወዲያ
ጉዳዩን ጨርሰን ልክ ጨዋታ ተጫውቶ ጨርሰው ሲመጡ ልጆች እንደሚከቱት ይከታል ለሱ ምን ሆኖ አይደል ምንም አይደለም አንዳንዴ ኢንሄረንትሊ ውስጣችን የከተተው ህግ ይበልጣል ከተጻፈው ይልቅ በየንዳስም የሚያደርጋል አንዳንዴ ደግሞ ነው እና አንድ ጊዜ ቮልቴርን በጣም የሚናደዱበት ሰዎች አሉ እግዚአብሔር መኖር ሁሉ ጊዜ ተራ እየተጠራጠረ በዛ ዘመን ውስጥ ያናደዳቸዋል እና አንድ ጊዜ መጡ እንጠይቀው ብሎ እናረጋግጥ ዛሬ ልክ እንዳለ ጌታ እንዳረገው ማለት እና መጡና እግዚአብሔር አለ እንዴ ብለው ጠየቁት ቮልቴር ወደ ጓዳ ገልመጥ አለ ወደዛ አየና ሰራተኛዬ እንዳትሰማ እንጂ የለም ሰራተኛው ከሰማችሁ የእግዚአብሔር ዓለም ኖር ለሷ ከተመሰከረላት መርሳር ጋር ብትገለው አብቱን ለመውረስ ብትሞክር ምንም ተከላካይ የላትማ ፖሊስ ምናምን ምናምን አይደለም የሚከላከለው እዚህ ውስጥ የተቀመጠላት እግዚአብሔር ነው ለአብዛኞቻችን የእግዚአብሔር መኖር በአግባቡ ለመኖር መስመር ህግ መተማመኛችን አንዳንዱ ደግሞ የሚያምራምረውና መጽሐፍ የሚጨምርልን ከሆነ ሲፈልግ የለም ይበል ከሄደ በኋላ ይነግረዋል አንድ ፈላስፋ ኒቼ አለ እግዚአብሔር የለም እግዚአብሔር ሞቷል ብሎ ጽፏል አይደል ለሱ መልስ የሰጡት አንድ ጳጳስ ደግሞ ምን ብለው ጻፉ እግዚአብሔር ሞቷል ኒቼ ይልና ከስር ደግሞ እነሆ ኒቼ ሞቷል ይሉና እግዚአብሔር አበቃ ቢጨን ንጨ ከመተም በኋላ እግዚአብሔር ቀጥሏል ማለት ያንድ ሰው ከፍ ዝቅ ማለት ምናምን የሚጠቅመው ምንም ነገር የለም ለማሰብ እድሉ ከተገኘ ጥሩ ነው እግዚአብሔር ለኔ የማሰቢያ ምንጭ ነው አንዳንዴ እንደው ተነስቼ ዝም ብዬ ኦርቶዶክስ መሆንበት ጊዜ አለ እዚህ ላይ አርጌ እንደዚህ እንደዚህ ለማለት የሚያስደፍረኝ አምጡልኝ እንትናም ብዬ ያቺ ማናት እሷን አምጡልኝ መዝሙር ብዬ እሷን ማዳምጥበት እንዲህ ለማለት የሚያስአው ሰላም የሚሰጠኝ በይበልጥ ደግሞ ወጣት ሆነበርኩበት ጊዜ ለስምንት ወይም ለምናምን አመት በር ዘግቼ በቃ ሳልወጣ ምናምን አያቴን ያስቸገርኩ ስኖር በነበረበት ጊዜ ካቅሜ በላይ ነበር አነባቸው የነበሩት ስለዚህ እሞጣው ወይ ፕሮቴስታንት ወይ ኦርቶዶክስ ወይ ምናምን ሄጅ አይምሮዬን ለማረጋጋት ሌሊት ተነስቼ ቆማለሁ ድንገት ካልጋ ላይ አንብቤ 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 ተኛለሁ ሊነጋጋ ሲል ከዛ ስነቃ ቆሚያለሁ ማን አቆመኝ ከየት ተነሳው ያ ጭንቀት ጭንቅላት አላረፈም ማለት ነው እየሰራ ተደስ ብሎታል ሊሆነ ሰዓት ላይ ስለዚህ ለና ወይ ፕሮቴስታንት ጋር ሄጄ መዝሙር አዳምጣለሁ ስብከታቸው ጥሩ ነው አዳምጣለሁ ያምልኮ ምናምን የሚሉት ጊዜ ይወጣል እና ያሉድም ወንተንም ጋር ሄዳለሁ ኦርቶዶክሶቹም ጋር ሄዳለሁ ለማዳመጥ ሞክራለሁ የሚያስተምረው ሰውዬ አለልሽ ዋ መጣልሽ ጋን መሳቱ ምናምን የሚል ከሆነ አላዳምጥም ምን አገባኝ ሌላ ወይም ጆባ ዊትነስ ጋር ሄጄ አዳምጣለሁ ስለዚህ እነዚህ መሐልክ ሐሊል ጅብራን እንደተናገረው እግዚአብሔር የተዘረጋ አንድ የርህራሄ ጣት አለው ሌሎቹ እምነቶች በሙሉ አንዳንድ ጣት ናቸው እግዚአብሔር አንዳንድ ጣት ናቸው ብሎ ማሰብ ነው ጥሩ የሚሆነው በደም በቢገባኝና ሙስሊሙን ጋር ሄጂ ብካፈል ጥሩ ነው ግን አረብኛ ያበዛብናል ምናምን ሊገባኝ አይችልም አንዳንድ ሄጂ ሞክር ያለው እኔው ግን በየትኛው መንገድ እግዚአብሔር ለኔ ተለዋዋጭ ነው ዛሬ በዚህ መንገድ ይመጣል ከተለያዩ ጉዳዮች ተነስቼ ለማሰብ ስሞክር የሆነ ነገር ሆኖ ይመጣል ነገ የሆነ ነገር ሆኖ ይመጣል ግን እግዚአብሔርን ለማሰብ ልክ እንዚህ ውስጥ እንዳላችሁ 90%ዎች አልፈራ አሰብከኝ ብሎ የሚቀጣ ከሆነ የራሱ ጉዳይ እዚህ ጋር እዚህ ድምዳሜ ላይ ደረስክ ብሎ የሚያስብ ከሆነ የራሱ ጉዳይ እሱ በሰጠኝ ነው አይደል ያሰብኩ ያለሁት አገባኝም ከዛ በሚመጣው እንደፈለገ ይሁን በደንብ አስበዋለሁ አንዳንዴ የሚሰደብ ኢንቲቲ ሆኖ አገኘዋለሁ የሚያደርጋቸውን ነገሮች በግብር ይውጣ ይሰራ አንዱም ተሰድሮ አልተቀመጠም በኦርቶዶክስ እምነት ውስጥ አንድ አህያ ያለው ሰውዬ አለ እና እሱ እየሄደ አንድ ቀን ጅብ በላበት ያለችው አንድ አህያ ናት ምናምን ለዚህ ዓለም ገዢም
ሐላፊም የለውም ማለት እነት ነው የሱና አያ ካስበላ መንገጂና ሐላፊ አላት ይችላል እና እንደዚህ አንዳንዴ አንዳንዴ እንድናለቃ ገብረሃና አንዳንዴ ሌሎቹ ይቅኔ አባቶች እንደሚያስቡት ለማሰብ ሞክራለሁ በደንብ ደፍሮ አይጨርሱትም እንጂ አንዳንዱ ነገር ግራም ያጋባ ነው አሁን ለምሳሌ ሙሴ ፈጠረ ፈጣሪ ሆ ማለት ምን ማለት ነው ሙሴ ነው እንደ ፈጣሪውን የፈጠረው አዎ ሙሴ እስኪመጣ ድረስ ኤግዚስት አላደረገም የሙሴ አምላክ ስለዚህ በሙሴ በኩል ከተፈጠረ ከተገለጸና በአግባቡ መስመር ይዞ ከተቀመጠ በርግጥም በሙሴ በኩል ነው የተፈጠረው ማለት ነው ሙሴ እስኪፈጠር ድረስ እግዚአብሔር አልተፈጠረም ብለን እናስብም ያደርገናል ማሰብን መፍራት ሌላ ጉዳይ ባትፈሩ አሪፍ ነው ስታነቡም ባትፈሩ ጥሩ ነው አንዳንዴ መክሩኛል እንዳታብድ ይሉኛል እንደ አይነት መጽሐፍ አንብበው ሲጨርሱ ጥሩ ምክር ነው ግን ማበድ ይሻላል ካለማሰብ አይደል ነው ወለናንተ ይሄዳለው እንግዲህ ድንበሩንም ለማወቅ ነው ደራሲው ከፈጠራቸው የሚፈጥራቸው ገጸ ባህሪያት አሉ የሚያምንበት ነገር አለ በሁለቱ መካከል ያለው ተመሳስሎና ተላይቶ ለመመዘን እንድንችል ነው እሺ ሐሳቦች እንትም ቢሆን ጥሩ ይሆናል ልጠይ ሶስት ጥያቄ ሊኖራችሁ ይችላል ምረጡት አንዱን ምረጡ እሱን ጠይቁ ለሌሎች ምድል ለመስጠት እንድመችኛ የኔ ጥያቄ ስለ ኢትዮጵያዊ እምነት መጻፍለትን እነካክተዋል አንበኩት እንትሽ ቆይቻለሁ የውጣ ሰሞን ያነበኩት እና ወይም መጻፍ ላይ ወይም ደግሞ ቃለ መጠይቅ ላይ ይመስለኛል ሸገር ላይ ስለ ኢትዮጵያዊ እምነት በተወሰነ ደረጃ ተናግረ ነበር ብታብራራው ትንሽ ነው ወይ ለኔ ማለያነሰብኝ አንተ በቅቶ ሊሆን ይችላል ግን ትንሽ ብታብራራልኝና አገይ ገብረመድ ነው ታክሷል ሆነ ቦታ እና ወይ ማነብበት ነገር በጠቁኝ እዚህ ቦታ ይገኛል ማለት ነው አመሰግናለሁ ደራሲ አለማየሁ ገላጋይ ከሰራሃቸው ስራዎች አብዝተህ የምትወደው የትኛውን ስራ ነው ከጣትም ጣት ይበላለጣልና ሁሉንም ተወዳጅ ይሆናል ግን ይሄኛው ስራዬ በጣም ለኔ ምርጡ ነው የምትለን ካለ የአብዘርዲዝም ፍልስፍና ተጠቂ ነህ ማለት እንችላለን አለማየሁ በተለይ የአልበርት ካሙን ፍልስፍናዎች መጽሐፎች ስላነበብክ እሱ ተጽኖ አርጎብሃል ሐሰተኛው በእምነት ስም ላይ በደንብ ተገልጿል ብዬ ስለማስብ ነው ከሳይኮአናላይዝ ቲዮሪ ወይም በሂስ ስንተነትነው አላዛርና አለማየሁ ገላጋይ በርካታ መመሳሰሎችን ያየው ይመስለኛል ቤት በርካታ ጊዜ ዘግተህ እንዳነበብክ ከሰው ጋር ተገናኝም ነበር የርብህ ነበር ብቻ ዓለምን በተለየ አንግል ለማየት ሞክረሃል አንድ ወቅት ይሄ ፍልስፍና ከአላዛር ጋር በጣም በተለይ በእምነት ስም ላይ ጎልቶ ይታያልና ምን ያህል ፐርሰንቱ አላዛር ነው ምን ያህል ፐርሰንቱ የአለማየሁ ታሪክ ነው ማለት እንችላለን አመሰግናለሁ እኔ ይሄንን መጽሐፍ ሳነበው የከበደኝ ያቆምኩት ከዛ ደግሞ እየቀጠልኩ ነውና የከበደኝ ምንድነው ብዬ ሳስብ ቀጥታ ከሌሎቹ መጽሐፍ ደግሞ የበለጠ እዚኛው መጽሐፉ ላይ የሰዎቹ ሂድን የሚባለው አሁን ሰዎች ሁላችንም ድብቅ ማንነቶች አለን የሆነ ሰዓት ሊወጡ የሚችሉ እና እነሱ ማንነቶች በደንብ በቃ የተሁሉም አይጠፉም ይሄ ምን የሚሸፈነው ምናምን የሰው ልጅ ባህሪ እዚህ መጽሐፍ አይታይምና የሰው ልጅን ድብቅ ማንነት አንድ ዝም ብሎ ኮንቲኒውስሊ መጽሐፍ እንዴት ሊቀልህ ቻለ አላቅም በጣም ከባድ ነው ምናልባት እንደ ኮሜንት ዝም ይሆናል ምትወስዱላት መልሰው ትችላለህ እየጻፍከው ስለሆነ ሌላው ደግሞ በጣም የከበደኝ ነገር ሁሉም ችግራቸውን ነው የሚያነበንቡት በቃ ችግራቸውን ይሄ የደህነት ምናምን ብቻም ሳይሆን ሳይኮሎጂካል ክራይሲስ አለባቸው ሁሉ የራሳቸው ወይም እሱን ነው የሚያንጸባርቁትና ትንሽ ፕሮፌሰሩ መጣይልና ይጣፋል ይሄዳል ከዛ በኋላ ማንንም እዛው ውስጥ ሁላችንም ቁስል ይኖረናል በህይወታችን ውስጥ ነገር ግን
ኡስሉን ብዙ ማያስተምም ሰው ነው ወይ ቢበዛ ወይ ማዳመጥ አንፈልግም ባሉ ግርማ እንዳለውና ይጣፋሉ በቃ ግራ ይገባል ማን ነው የሚያድነው ሁሉም በሽተኛ ሆነ ነው ዘመኑ ስለሆነ ነው ዘመኑ በሽታው የሚናገር ነው እንጂ የሚያድን ስለሌለ ነው ምናልባት ይሄን አለማየው ከመመለስ ወልክ ወይ እንዳለ ወይ ሌላም ሰው ቢያወራበት ደስ ይለኛል አለችኝ ኮንሰል የንባብ ልምድ በአማርኛ ሰነ ጽሁፍ ውስጥ ሌጀንድ ወይም ሄሮ የሚሆን ለቱልድም አሪያ ሊሆን የሚችል ገጸባሪ የለም ብዬ ደምድም ያለው በራሴ ይህንን ስናይ ለምሳሌ አደፍርስንድ ብናይ ተንኮታክቶ ይወድቃል እንደ ዘመንም ቢታይ ራሱ ዘመኑ ራሱ ተንኮታክቶ የሚወድቅ ነው ወደ ፍቅረች ከመቃብር ብንሄድ ጉዱካሳ ነው ትንሽ ሲያንሰራራ ምናየው እሱም ተንደርድሮ የሚገባው ወደ መቃብር ጉድጓድ ነው እንዲህ አይነት ሂደቶች በብዛት እንመለከታለን የአማርኛ ሰነ ጽሁፍ ላይ ሌጀንድ ሊሆን የሚችል እንደ አርያ ሊቆጠር የሚችል ገጸባሪ የለም በአስተሳሰብ ደረጃም ሆነ በፕራክቲካል ደረጃ ምናልባት የደርቶ ጋዳ ላይ ሻኪዝም ሳይሆን ሚራጅ የተሻለው ነው ሊገኝ ይችላል የሱም ሂደት ግን ይሄን ያክል አመርቂ ሆኖ አናገኘውም በብዛት ሰፊ ትንታኔም ሊያስፈልገው ይችላል ማየትም ይቻላል እና ወደ ታለስን መጣ ያስተሳሰብ አራያ ለመሆን እድል ሊሰጠው ይገባ ነበር ግን ያን እድል የነፈከው አይመስልህም ወይ ለጀንድ የሚሆን እድል ነበርውስ ታለንስ እናስበው መነካት የማይቻል የማይደፈሩ አስተሳሰቦችን በመንካት ደረጃ የተሻለ ማራመድ የሚችል ወደውጩ ስንሄድ እንደነ ዛራትስትራ ትልቅ እድል ያገኝ ይችላል እና ያን እድል ነፍገው ከሆነ ምናልባትም ቀጣይ ሊያገኝም ይችላል አላቀም ግን ይህን ነገር በአንተ የሳቢ አድማስ ምን ትለኛለህ እላለሁ ሁለተኛው ጥያቄ እዚሁ ሐሰተኛ ውስጥ ዶክተር አሮንና ሃያሲው አብደላ አዝራ ምን እናመናቸው ምናልባት ተመሳስሎይ የሆነ ርክክብ አለ አለማየው ከጥንት ጀምሮ እየጻፈ በመጣበትኝ ሂደት ከሚያቃቸው ሰዎች ገጸባሪያትን አንስቶ የመሳል የመገንባት የማነጽ ባህሪ አለበት ከዚህ አንፃር ዶክተር አሮንና አያሲው አብደላ አዝራ ያ አስተሳሰብ ይሁን የመልክ ግንኙነት አላቸው በያስባለውና እሱ እንዴት ታየዋለ ሌላው በአለማየው ያጻጻፍ ሂደት ውስጥ አንዲት ለኔ ብቻ ተረድታኛለች ብዬ ማስባት ነገር ትመስላለች በብዛት ታሪክህን ነገር ውስጥ ስትሄድ ማለት ያለብህን ነገር የቱ ጋር በነካው ይተነፍሳል ብለህ ያቺን ይመርጣው ነጥብ ላይ ነክተህ የማለፍ አዝማሚ ያለብህ በብዛት ምክንያቱም እኔ ይሄን አይነት አስተሳሰቦች በብዛት እና አዳምረታ ቢያገኙት 6 7 ገጽ ከዛ ማልቆ ብዙ ምዕራፍ ሊጽፉበት የሚችሉበትን አስተሳሰብ አንተ ግን የቱ ጋር አስተንፍሳት በሚለው ብቻ ሐሳብ ያድርገህ ነካ አድርገሃትኝ አስተንፍሳት ዳልፋታለህና ይሄ አንድ የአጻጻፍ ያንተ ስነ ዘዴ ስነ ስልት ነው ወይ አመሰግናለሁ ሚስ የጸጋዬ ሚስ አንዱ መነሻ ነው ሌላ ደግሞ እንዳለ ጌታ አንድ 3 ጥናቶች ፈልጎ ይዝሉ ይጣ በባዕዳም ልኮ ላይ ከዛ በፊት ደግሞ ፈረንጆች ይጻፉትንም አይቻሉ እነዛ ተጠራቅሞ የዚህ መጽሐፍ ሚሽኑ ይሄ ነው ጥያቄ ጭሩ ሊጠና የሚችል ነገር ወደሚችል ነገር መግፋት ተሳክቶልኛል ማለት ይሄንን በአዳም ልኮ የሚመስለውን ያገረሰብ እምነት ነው የሚባለው ያገረሰብ እምነት እንደውም በተወለደበት ቦታ ላይ ባዕድ ተብሎ በአዳም ልኮ ተብሎ ሊግራይ ገባል ቤቴ ውስጥ መጥቶ ሌላው ሰው ለቤቴንም ባዕድ ሲያረገኝ እንደማለት ነው አንዳንዴ ስናየው ማለት ነው ቤቴኛው መንገድ ግን ሆኖ ሴንተር ቅድም እንዳልነው እንደ እግዚአብሔር እጅ ጣቶች አንዱ ሊሆን አይችልም ወይ ያገረሰብ እምነቶች እዚህ ያሉት አሁን እናቴቴም ሌሎቹም በሙሉ የጨለውም የምኑም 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 እግዚአብሔርን ማግኛ አንድ መንገድ ሊሆኑ አይችሉም
በሌሎቹ በመጤዎቹ እምነቶች ከመገፋታቸው በፊት እዚህ መሰረት ቢኖራቸው ኖሮ ወይም ደግሞ የተናቁ የተጠሉ የተጸየፉ አድርገን ባናቀርባቸው ኖሮ ሌላ እንደውም ትክክለኛ ማንነታችንን እየገለጹ ሊወጡም ይችሉ አይሆኑም ነበር ወይ? ምናልባት ጸጋዬ ገብረ መድህን ወደዚህ ነበር ሊወስደን የሞከረው። የአቴቴን ሚስ ሲነግረን አንድ ልጇ ሌላውን ልጇን ገደለ ልክ እንዳዳምና እንደ ሔዋን ማለት ነው አይደል? ከእህቷ ጋር ተጠራርተው ዘላለማዊ ህይወት ሰጡት ለዛ ለሞተው ማለት ነው። የመጀመሪያው ሞቶ የተነሳ የአቴቴ ልጅ ነው ማለት ነው። ከ12000 ወይም ከ14000 ዓመት በፊት የነበረ ሚስ ነው። ይህንን ጥለም የሌሎች አገሮችን ሚት መቀበል እንደራሳችን አድርገን ወይም ከሱ ጋር ዝምድና ለመፍጠር ሙአምበሳ ዘመነ ነገድ ይሁዳ ብለንም ቢሆን ከዛኛው ጋር ዝምድና ለመፍጠር ምን ያስፈልጋል? ይሄ መጀመሪያው ከሆነ እንደውም እነሱ ናቸው ከኛ ጋር ዝምድና መፍጠር የነበረባቸው አይደል? ጸጋዬ ይሄን ሲያረግ ነበር። ምክንያቱም የአፍሪካን ታሪክ አንስቶ መጀመሪያ ሚት ያስፈልጋል ወደ ፍልስፍና ከመምጣት ወደ ማንነት ተንተና ከመምጣት በፊት ሚት ያስፈልጋል። ይሄ ሚት የኢትዮጵያ ወይም የጥቁሩ ግብጽ ታሪክ ሚት ብቻ ሳይሆን የመላው አፍሪካ ሚት መሆን ይችላል ብሎ ጠንክሮ ሲሰራበት ነበር። እኛ አልተቀበልነው። አንዳንድ በኢንተርቪው በመናመን በጽሁፍ የሚያስቀምጣቸው ነገሮች ለዩኒቨርሲቲ ተሰጥቷል ተብሏል። እሱም በደንብ ማጥናት እና የራሳችንን ሚት ማቋቋም ምን ይችላልበት እንድል መፍጠር ያስፈልጋል ብዬ አስባለሁ። ከስራ ስራ መምረጥ አስቸጋሪ ነው የሚሆነው። እኔ ወነት ለወነት ለመናገር ለመጀመሪያ ጊዜ ነው እዚህኛው መጽሐፍ ላይ ትንሽ ስታካ አርጌ ቀርብት እንጂ መጽሐፉ ታተመ ሰው እጅ ገባ ከዛ በኋላ አላነበም። የሚከተለው ስራ ላይ ነው ትኩረት ማረከው። አንድ መጽሐፍ ልክ ሲጨርስ አንዶር ለራሴ ፈቃድ ሰጣለሁ የምቀብጥበት ወደ ሰማይም ወደ ምድርም ወደ ጎንም ወደ ላይም ወደ ታችም ተደግፌም መገባበት ከፈልኩም መቀመጥ መጣጣበት ምናምን ጊዜ ሰጣለሁ ለራሴ። ምክንያቱም ራሴን ጨቁኝው ስለማስቀምጠው ነው። መጀመሪያ በማሰብ በኋላ በመጻፍ ከዛ በኋላ ግን ራሴ ነጻነት ለሚያይኝም ግዳይ ሰጠኝ። በኋላ ምን ልሰራ እንደሆነ በምን አውቆ ነው ብላለሁ ለራሴ። ግልክ አይደለም ባይሆን ጥሩ ነው። ይሄኛው ስራ ግን ትላንትና ነው ከትላንት ወዲያ ነው ስክሪፕቱን አውጥቼ ስመለከት ግንቦት 4 ተጀመረ። ግንቦት አይደል ሚያዚያ ምንድነው አይደል መጋቢት 4 ተጀመረ ግንቦት 24 አለቀ ይላል። አንድ ወር ከ24 ቀን ምናምን ከ20 ቀን አካባቢ ቆይቼበታለሁ ሲወርድ ማለት ነው ይሄኛው መጽሐፍ። ለመጀመሪያ ጊዜ ስክሪፕት የቀደድኩት የዚህን መጽሐፍ ነው። ምናልባት 150 ገጽ ይሆናል። 150 ገጹን ቀድጄ ከጣልኩ በኋላ ነው እንደገና የጀመርኩት ይሄን። ለመጀመሪያ ጊዜ ስለፈተነኝም ይሆናል። ከዛ በኋላ ደግሞ መጽሐፉ ካለቀ በኋላ ለራሴ የሰጠሁት የረፍት ጊዜ አንድ አመት ሞላው ማለት ነው። እስካሁን መላቀቅ አልቻልኩም ወይስ ምንድነው? ከሌሎቹ መጽሐፎች ተለይቶኝ ከሌሎቹ መጽሐፎች በሙሉ ደግሞ የኔ የማይመስለኝ ይሄ ነው። ይባአድ አንድ ሰው አምጥቶ ባንተ ስሚታተም ያለኝ ነው ይመስለኝ። ለዚህ ነው ደግሜ ያነበብኩት የሰው ስለመሰለኝ። ምናልባት አንዴም ደግሜ ያያለሁ። ከስራዎቼ ሁሉ ግን የምወደው ወደፊት የሚወጣው ነው እንጂ የወጣውን አይደለም። ወደፊት የሚወጣ መጽሐፍ አለ አሪፍ ጭንቅላቴ ውስጥ። እሱ ከተጻፈ ምን ሊያረጉኝ ይችላሉ እነዚህ ሰዎች ብዬ ነው የማስበው። እንጂ ታተሙ የተጻፈው ማይናንተ ነው በቃ በቃ። ኮጣ ጋር ስታክ ማረክ ልክ ጴጥሮስ ይሁን ጳውሎስ እንደተናገረው ዮሐናይን ትቼ እጄን ለመያዝ እጄን ዘረጋው ይላል አንድ ደራሲ። ያውም ደግሞ አጭር እድሜ ያለው ሰው ከሰራው ነገር ጋር ችክ ብሎ ዛሬ እንኳን ይቆጫል አብሮ መቆየት እንደዚህ ተጽፎ ባለቀ ስራ ላይ። ወደፊት ነው ሁሌም እጃችንን መዘርጋት ያለብን። እናንተም ብትሆኑ በተጻፉ አይደለም እኔን ጀጅ ማድረግ ያለባችሁ ወደፊት ለመጻፍ እጄን ለዘረጋሁለት ነገር ነው። እና እንደዛ ይመስለኛል ከስራ ስራ ማስበለጥ ማለት እኔ ላልተሰራው ስራ ወደዚህ ማስገባት ነው። ይገባል ላይቲንግ ጥሩ ይሆናል
የአብሰርዲዝም ነገር አብሰርዲዝም ላይ ብዙ ያየሁበት ነገር የለም እኔ ስራ ውስጥ የተፋዘዙ ምናምን ምናምን ካራክተሮች ሲታይ ዘመኑ ግድ ስለሚል ነው እንጂ ብቻቸውን እንደ አልበርት ካሙ ካራክተር ብቻው መጥቶ የሚፈዝ አይደለም የናቱ ቀብር ማያስደነግጠው ካራክተር ምናምን አይደለም አንዳንዴ ታለን سنመለከተው እንደዛ ይሆናል ምንም ነገር ቢፈጠር ምንም የማይመስለው አይነት ሆኖ ይታያል ከተገቡ የሄደው ሰውዬ ራሱ እስኪመለስ ድረስ ፈልጎት ሲሄድ አይታይም የወደዳት ሴት ራሱ ቤት ውስጥ ሆኖ ይላል እስክትመጣለት እንጂ ለመፈልግ ሙከራ ሲያደርግ አይታይም አይናቸው ውስጥ እንደውም አንዳንዴ አይን ውስጥ ሲገቡ ነው ካራክተሮቹንም የሚያስታውሰው በዚህም ራሱን ሲወቅ سنመለከታለን የዛኛው የአብሰርድ ካራክተሮች ግን ይሄንን የህይወት ዘያቸው ልብም አይሉትም ዝም ብለው የሚኖሩ ካራክተሮች ነው የሚሆኑት ከሆነም ጥሩ ነው አልበርት ካሙን ወደ አማርኛ ስነ ጽሁፍ ውስጥ ማምጣት ቢቻል አሪፍ ነው የሚሆነው ትርጉሙን እንኳን ይዞ ማምጣት አንድ ለአማርኛ ስነ ጽሁፍ በረከት ነው ብዬ አስባለሁ የካላዛር ጋር አንድ ናችሁ ስንት ፐርሰንት እግዚአብሔር ይወቀው እኔ ምንም አላውቅም ግን ሁልጊዜ የሚገርመኝ አለ አጥቢያ ታትሞ ሲወጣ እዛ ላይ ያለው ሙልጌታ የሚባለው ካራክተር አለማየው ነው ተብሎ ተደምድሟል ከበላም ሲወጣ እዛ ላይ ያለው ካራክተር አንዱ አለማየው ነው ተባለ ብርሃን ፈለጎችም ሲወጣ እንደዛው በጣም የተናደድኩት ግን ወሪሳ ላይ ያለውን ዝልቦ ካራክተር አለማየው ነው ሲሉ ተናድጃል ስም እንኳን የሌለው በአንድ ሽማግሌ ታሳሪ ማለት ነው እንዴን ዝልቡ ነውን ይሁን እንዴ አንዳንዴ እኛ ማናቀው አለኩ አይደል ሌላው ሰው የሚረዳልኝ እና እንደዛ ዝልቡ ነውን ይሁን እንዴ እኔም እውነት ነው እኮ አሁን አንዱ ሽማግሌ አማረኩ ቢለኝ በቃ ቁጭ በልና እዙ አማርከኝ እሊወዳል እንጂ ውጣ አለልም እንደሱ ዛዛ ላይ ነው የኢብራሂም ፈለጎች ላይ ግን ጋሻስፈው እንግዲህ ከወደ ሞጆ ሁለት ደራሲ አገኝተናል አሉ ማና ማንስል አንዱ መስፍን አብተ ማርያም ነው ከዛ ነው የመጣውኩ አታውቅም ማለት ያቃለው ሁለተኛው አንተ ነህ እኔ እኮ ከዛ አልመጣውም አልኳት እንዴት አልመጣህም የኢብራሂም ፈለጎችን ሲያነቡና የጀሞ ሞጆ የተተረከችበትን አግባብ ሲመለከቱ የልጅ የሞጆ ልጅ ነው ብሎ ጨርሰው ነበር ማለት ነው አይደል ከዛ በሌሎቹም ታለንም ልክ እንደዛው ወደኔ ማምጣት ጉዳይ አለ አንዳንዴ አይታወቅም ፓሸቪስ ሲንገር የሚባል ደራሲ መስለኛ ያንዳንዱ ልቦለድ ልብ ብላችሁ ብትመለከቱ ከ85% በላይ ኦቶባዮግራፊ ነው ይላል ምክንያቱም ደራሲው ከየትም አያመጣም ልክ የማን ሳይኮአናሊሲስ ላይ ስሊፕ ኦፍ ተንግ እንደሚሉት ማለት ነው ይሄ ልክ አፍ ሲያመልጥ ደራሲ መለጥ አይታወቅም እንደሚባለው አንድ ደራሲ ሳይያውቀው የሚተርከው የሱ ፍላጎት አለ ፑሽ የሚያደርገው የሱ ፍላጎት መሆኑን ሊያውቅ የሚችለው እንደውም አንዳንዴ ሲያነቁት ነው እንጂ ካላነቁት ሁልጊዜም የሰው ፍላጎት እየመሰለው የራሱን ፍላጎት እየጻፈ ይከተላል ስለዚህ ልቦለድ እንደ አንድ ህልም wish fulfillment ነው ተብሎ ይታሰባል ህልምን የምናሳካበት ቦታ አደም wish fulfillment ህልም ነው በቃ ሌላ እኮ አይደለም ደሃ በህልሙ ቅቤ ባይጠጣ ኖሮ ንቃቃት ይገለው ነበር እስከ አካሉ ድረስ ይመጣል ማለት ነው ያ ንቃቃት መንቃት የቅቤ ማጣት ጉዳይ እዛ እስከዛ ድረስ ሊመጣ ይችላል እና ልቦለድን መመርመር የሚችለው ሌሎቹ እንደሱ ይላሉ አንድ ልቦለድ ከተጻፈ በኋላ ደራሲው ሞቷል አያገባውም ወደሱ ህይወት አንማትርም ወደሱ ሐሳብ አንማትርም መጻፉ ልክ ደራሲው ደሞ ታርገን እናየዋለን የሚሉ አሉ። እኔ በዚያ ልስማማም ብንችል ጥሩ ነው። የኛ ደራሲዎች በይበልጥ ልብ ብለን ብንመለከታቸው አንዳንዴ ሰልፍ ዲናያል ሁሉ አለ። በአዲስ ዓለማየው ውስጥ፣ በዳኛቸው ወርቁ ውስጥ፣ በበአሉ ግርማ ውስጥ፣ በብርሃኑ ዘሪሁን ውስጥ፣ በሁሉም ካራክተሮች ውስጥ፣ በሁሉም ደራሲዎች ውስጥ ሰልፍ ዲናያል መጽሐፎቻቸው ውስጥ እናያለን። አለም የጨከረባቸውን ያህል መጽሐፋቸው እንደዚህ በቃ እንደው እንትን ሲል አይቻል እንደው
ወደ ኖርማላይዜሽን ሲጎትቱ ነው የሚታየው። አዲስ ዓለማየውን ለምሳሌ ያህል እናቀርብ። ፍቅር እስከ መቃብር እንጽፈዋል አይደል? ፍቅር እስከ መቃብር ወደ ኖርማላይዜሽን አንተን የሚፈልግ ይመስላል አብዮት ምናምን አይደል? ግን አይደለም። መቃብዝ አለ እዛ ላይ ነባሩ አንዋኗር ላይ ነባሩ ስርዓት ላይ ነባሩ ምናምን ላይ ትንሽ ለውጦ ያቺኑ ማስኬድ ምናምን የሚል ነገር አለ። የሳቸውን ህይወት ግን سنመለከት ኢትዮጵያዊነትን እስከ መካድ ሊያደርሳቸው የሚችል እድል አለ። ህይወታቸውን سنመለከት ለምሳሌ ለአገራቸው ብሎ አርበኛ ሆኖ አይደል? አብዛኛውን ጊዜ ጦርነት ይገጥማቸው የነበረው ካበሾቹ ከነራስ ኃይሉ ይያባረረ ምናምን መጨረሻም ላይ እነ ራስ እምሩ የሳቸው አለቃ የሆኑትንም ጭምር ያዟቸው አበሾች ናቸው እንጂ ጣሊያኖቹ አይደሉም። እጅ ስጡ ምናምን ሲያስጠምዷቸው ሲያስተኩሱባቸው ምናምን የነበሩት በአበሾች ነው። እሺ ይሄ አንድ ነገር ነው አይደል? አበሻው ለባርነት ሰራ ማለት ነው። ጣሊያን ሄደው ሲታሰሩ ደግሞ አዲስ አለማዩ አጥራቸውን ከበው ጮዩ ነበሩት ጣሊያኖቹ ናቸው። ለነጻነታቸው ተዋጉ ምንድነው ወንጀላቸው? ለቀቋቸው ይያሉ የሚበሉት የሚለብሱት ምናምን ያመጡላቸው የነበሩት ጣሊያኖቹ ናቸው። ይሄ አብሰርድ አይደለም? እንደውም ኢትዮጵያውያንን ኢትዮጵያን ነጥቆ ለጣሊያን መስጠት ነበር እንደዚህ ሲሆን እዛ የታየው ጄኒን የሆነውን ነገር ይሄን ሊያደርግ የሚችል ልቦለድ ነበር መጻፍ የነበረባቸው። ዳኛቸው ወርቁ ነው። ዳኛቸው ወርቁ ሰልፍ ዲና ያላለው በመጠኑም ቢሆን ለምሳሌ የአምስት ዓመት ልጅ ያለ ወደ መንገድ ቱር ብሎ ወጣ ደብረ ሲና። አንድ በፈረስ የሚሄድ ጣሊያን ሊረግጠው ነበር። ያዘውና ልጁን የማን ነው ልጅ አለ። የወርቁ ልጅ ነው ጥሩ ተባለ። አቶ ወርቁ ወይ ያነበቡ ነበር ቤት ውስጥ አይደል? ወጥ መጠላቸውን አርቀ ክብር የሚሰማቸው ናቸው። ፈረንሳይ እያሉ ለፈረንሳይ ላስጠለለቻቸው አገር ክብር ከጀርመን ጋር ተዋግተዋል አንደኛ ዓለም ጦርነት ላይ። ይሄ ክብር ጥያቄ አይደል? ግን ጣሊያኑ ጠራና ልጅህን በአግባቡ አትይዝም ብሎ አንበርክኮ እዛ ገበያ መሃል ገረፋቸው እንደ ህፃን ልጅ ልጁ እያየ። ይህንን ዳኛቸው አስታውሶ ትርቁታል። ሶ ከዛ በኋላ ሊጻፍ የሚችለው ምንድን ነው? አብሰርድ እንደ ግልብጥብጡ ሊወጣ አይገባም ነበር በልብሎዶች ውስጥ? ከአደፍርስ በላይ እንደውም አደፍርስም ጥሩ ነው። ሌሎቹንም ደራሲዎች ህይወታቸውን سنመለከት ስራዎቻቸው ውስጥ መካድ ይታያል። ማንነታቸውን መካድ እኔ ባልክድ ጥሩ ነው ታለኔን ከመሰለ ጥሩ ነው አልካድኩም ራሴን ማለት ነው አይደል? ሌሎቹን ካራክተሮች እኔን ከመሰሉ ምን ግን ሁልጊዜ የሚደጋገም አንዱን ካራክተር በአንድ አይነት በተለያየ በጥብስ በቅቅል በምናምን ማመጣ ከሆነ ማቆም ነው የሚሻለው። ሁሌም በየስራዎቹ ውስጥ የተሻለ ለየት ያለ ነገር መምጣት አለበት ብዬ አስባለሁ። በእያንዳንዱ ስራ ውስጥ ማምጣት ካልተቻለና አለማየውን አንዴ በዚህ ገልብጬ አንዴ በዚያ አምጥቼ ምናምን ማቀርብ ከሆነ አስቸጋሪ ነው። ባይሆን ጥሩ ነው ከሚቀጥሉት ስራዎቼ በኋላ ማለት ነው። ሌላ ሲያም የጠየቀችው ነው። ሲያም ጓደኛዬ ናት። አሪፍ አንባቢ ናት። የሰውን ድብቅ ማንነት ከመጀመሪያው ጀምሮ እስከ መጨረሻው ድረስ እየተረኩ መሄድ ማለት ሌላ አይደለም ያሽሟጣጭ ሰፈር ልጅ መሆን ጥቅሙ እዚህ ላይ ነው። አሽሟጣጭ ሁሉ ጊዜ ያቀርብክለትን አይደለም ፊት የሚያየው ሌላ ነው ገልብጦ ከጀርባ። ምክንያቱም አላማው አንተ ማታውቀውን ነግሮ መንካት ነው አይደል? እና ያሽሟጣጭ ሰፈር ልጅ ነው የኛ ሰፈር ያዝማሪ ሰፈር ይባል ነበር። እንግዲህ አንዳንዴ ተሰጡ ትሉት ይሆን አላቅም እስከ 7 ሰዓት ጠጅ ቤት ዘፍኖ እንደገና ከ7 በኋላ ቤቱ የሚጀምር ደግሞ አዝማሪ አላስተኛ ሚል ማለት ነው። የተሰጡ ይሆን ምናምን ሲጣሉ የተገኘው ሲካፈሉ ምናምን ጸብ ይነሳበት የነበረ መንደር ነው። ስለዚህ እሱ ጠቅሞኛል ማለት ነው። አንዳንዴ ብዙም ጊዜ ለአርት ትክክለኛው የሚሆነው የሚታየውን እንደማይታይ የሚቻለውን እንደማይቻል አድርጎ ማቅረብ ነው። ዶክተር ሳሙኤል ጆንሰን የሚለው ይሄን ነው። የተለመደውን ያልተለመደ ያልተለመደውን የተለመደ ማድረግ ነው ጥበብ አይደል? ይሄን ማፊታችን ፎቶ ቤት ብንሄድ እናገኘዋለን።
አንዱ ቢያነሳኝ ያገኘዋል ከዚህ ጀርባ ያለውን ግን አሽሞታጭ ብቻም ያገኘውን ማንነት ማውጣት የተሻለ የጥበብ መነሻ ነው ብለን እንድናስብ ያደርጋል የስነ ልቦና ውድቀት አው ሁሉም ያ ዘመን እኔም የወደቅኩበት ስለነበር ነው ምናልባት ሁሉም በዛ መጠን ባሹቅ የሚጣሉ ግን ትልቅ ሰብእና ያላቸው በዛች ባሹቅ ውስጥ ያዩዋት ማንነት እንደገና ሌላ ጥበብ ይዛምት መጣ ካራክተሮች ይበዙበት ነው የሚሆነው አዳኝ አላስፈልጋቸው ምናልባት ሐሰተኛው ያድናቸው ይሆናል እንጂ ትክክለኛው አዳኝ የስነ ልቦና አዳኝ ወይም ደግሞ ለነሱ ምላሽ የሚሆን ጠንካራ ስነ ልቦና ያለው ካራክተር ሲመጣ ይታያል ይሄ እንደ ድክመት ይታያል እንደ ድክመት አይታይም ሌላ ጉዳይ ሆኖ ማለት ነው ግን እኔን አንቀታኛለች ሲያም ቢያንስ እኔን አንቀታኛለች እንደራያ የሚቆጠር ገጸ ባህሪም እንደዛው ነው ታለ ሊቆጠር ይችልበት እድል ነበር ነው ግን አይደለም እኮ የኢየሱስ ክርስቶስ ታሪክ የውድቀት ታሪክ ነው በሰው ልጅ ታሪክ ውስጥ ካያችሁት አይደል በጠላት ተይዞ መሰቀል አይደል እንዴ መነሳቱ ሌላ ተጨማሪ ታሪክ አርገን ማለት ነው ብዙ ጊዜ በውድቀት ውስጥ ነው እነ ሶክራተስ መርዝ ቢጠጣ ስለጠጣም ይሆናል ስራው ወደዚህኛው ተሸጋግሮ እንዲመጣ ያደረገው በአረቦቹ በኩል እንጂ መፊት ሊጠፋ የሚችል ነበር ሜቢ ያንን መርዝ ባይጠጣ ኖሮ ማለት ነው የሌሎቹንም ስትመለከቱ ከውድቀት ውስጥ የሚነሳ ነው በመሸነፍ ውስጥ ማሸነፍ መኖሩን ማወቅ ብዙ ጊዜ ጥበብ የምትጠቀመው እንደውም ይሄንን ነው በመሸነፍ ውስጥ አሁን የምናየው አማርኛ ሲኒማ ለይዲያ የበደለው ሰውዬ በፖሊስ ተይዞ እጅ ሲሰጥ ማቆም አይደለም በራሱ ያ ካራክተር እንዲጠላ ማድረግ እኮ በቂ ግብ ነው አይደል የተበደለው እንዲወደድ ማድረግ በራሱ አንድ ግብ ነው የግድ ፍጻሜ እስኪያገኝ ድረስ አይደለም እና አራያነት ሊሰማቸው የሚችሉት ካራክተሮች አሸንፈው ሲወጡ ወይም ደግሞ ያ ውድቅ የተደረገውን ሪቶሪክ አውርዶ በማሳየት ግብ ሲመቱ ማሳየትም አይደለም ሽንፈት ላይ ሲቆምም ሽንፈትን እንድናጣጥማት ያደርጋል ተሸንፎም ያሸንፋል ትንሳኤ ማለት እሱ ነው የሁሉም ሰው ታሪክ ትንሳኤ አለው ተሸንፎ ካበቃ ትንሳኤ አለ አሸናፊው ተሸንፏል ማለት ነው እና እነዚህ ነው የዶክተር አሩን አብደላ አብዝራን መነካ አድርጎ ይሄ ሁሉ እናንተ የምታዩት ነው እኔ ታርጌት አርጌ አልጻፍኩትም ማለት አልችልም ዶክተር አሮን አብደላ ዝራ የሚወክለው ራሱን ብቻም አይደለም አንዳንዴ ሌሎች ብዙ ሰዎችን ይወክላል እኔ ራሴ ብዙ ሰዎች ይወክላሉ ሁላችንም ብንመለከት ብዙ ሰዎችን እንወክላለን ስለዚህ ስለኛ ተወራ ማለት የምንወክላቸውን ሁሉ ከፍ አረግን ማለት ነው አንዳንዴ ደግሞ ዶሚኔት ተደርጎ ተዋጠ ማለት ይሄ ሰውዬ የሚመስላቸው ብዙ ሰዎች አብሮ ወደ ውስጥ ተዋጡ ተደመሰሱ እንደማለት ነውና ያብደላ ዝራህልም ሁሉ ጊዜ ይገርመኝ ነበር አንድ ጊዜ 3 አመት ምናምን ቆይቶ መጣ የሚሰራበት የመን አርጅቷል ምናምን ምናምን እና እኔ አሁን ወነ ገንዘብ ለማግኘት ቀኑን ሙሉ የሚሰራ ስራ ገንዘብ የሚገኝበት ቦታ ላይ እንዲስል አልገኝም ነፃ ሆኜ ከሆነ ጓደኛዬ ጋር ማውራት ይበልጥብኛልና እንደማ መስለኝ ነበር አብደላ ስልክ አልደወለም ልጁን ጋር ሲደወል የለም ማንንም ጋር የለም ጠፍቷል በሶስት አመቱ ሲመጣ አርጅቷል ምን ሆነ ነው አልኩ ሶስት ሺፍት ተሰራ ነበር አለ መጀመሪያ የተቀጠረበት ከዛ ከተቀጠረበት ውጪ እንደገና ከተቀጠረ ስንት ሰዓት ሊተኛ ነው እዛው ደስክ ላይ የተኛ ነው ሶስት አመት ያሳረፈው ለምን ምን ሊያረግልህ አልኩ ቤት ልገዛ ጭራሽ ወረደብኝ በቃ ይሄ ሰው ያብቅቶለታል ማለት ነው ለቤት ሰው እንደዚህ ራሱን ይሰጣል አሳልፎ ብዬ ነበር ለምን መሰለ አለኝ ትልቁ ቤት ይከራያል ሰርቪስ ቤቶች ይኖራሉ እነዛ ሰርቪስ ቤቶች 8ም 10ም ይሆናሉ የጥበብ ሰዎች የቸገራቸው መብላት መከራየት ምናምን የቸገራቸው አንዳንድ እንይዛለን እዛ ስንፈልግ እንወያያለን ስንፈልግ ዘግተን እንውላለን የሚያስገድደን የለም ያ ምክራየው ቤት ደግሞ ለማጽዳትና ለምግብ ይበቃናል ይሄ ስለዚህ አንድ መቤት ለመግዛት ነው ይሄ ሁሉ ልፋት የለፋውታል ስለዚህ አዙሩ ስለጠበብ
የአገር ክፍተት ምን እንደነበር አይቷል ማለት ነው። ቢያንስ ቢያንስ ከሶስት እና ከአራት አመት በፊት እኔም ሲያይኝ ብዙ ነገር እንደጎደለ ገብቶታል። ሁልጊዜ የሚጠይቀኝ እሱ ነው። እኔ አሁን ጡረታ አለኝ። 110 አመት እኖራለሁ። አሁን 58 ነኝ። ገና 52 አመት ይቀረኛል አለ። እና እዛ ያችን ጡረታዬን ከተቀበልኩ ዝም ብዬ መጻፍ ነው። ይሁን ከጋዜጣም መቀበል አይጠበቅብኝም፣ ከመጽሔትም መቀበል አይጠበቅብኝም። አንተ ግን ምን ትሆናለህ ይለኝ ነበር እኔ። እውነት ነው እንደሱ ሆኜ ሳስበው ምን ሆናለሁ? ጡረታ የለኝ፣ ልቀጠር የምችልበት እድል የለ። አይደለም አልፈልግም እንጂ ሚዲያም ላይ መስራት ታብቶኛል፣ መጽሐፌም እየተሸጠ አይደለም፣ ዝም ብሎ ቀርቷል በየቦታው። እና ምንድን ነው የምሆነው እልና ይህ የኔ ሀሳብ አይደለም፣ ምን አገባኝ፣ ቀጥላለሁ። አንድ ቀን ከድብረኝ ይታነቃለሁ፣ ሌላ ነገር አለ እል ነበር። አያችሁ፣ እሱ ግን ያችን 58 ዓመት አላለፈም። ያንን ሁሉ አስረዝሙ ለአይምሮ አልዛይመር እንዳያጠቃው ሂሳብ መስራት ጀምራለሁ አለ። 110 ዓመት አይደል? ልቤ ደግሞ ቀጥ እንዳትል አረቄ አንዳንዴ ቤት አስቀምጥና አረቄ ይጠጣል። እሷንም ለማበረታታት ልቡን ማለት ነው። 110 ረዘም ስለሚል እና አንዳንዴ የሰው ልጅ ህልም ምንም ግራውንድ ያለው አይደለም፣ ህልሙ አይደለም፣ ህይወቱ ጭምር መሬት የያዘ አይደለም። ዛሬ ከዚህ ስንወጣ ምን እንደሚደረግ አይታወቅም። 30 ሰዎች ገደል ገቡ ከነመኪናው ተብሎ አበቃ፣ ዜና ሆነን ይበቃል አይደል? ሁሉም ነገር እጃችን ላይ አይደለም። እዚች ጋር ይቋረጣል የተባለው ይቀጥላል፣ ይቀጥላል የተባለው ይቋረጣል። እና የሰው ልጅ ዕጣ ፈንታ የሚያሳዝን ነው የሚሆነው። እኔው አብደላ ዝራ ሌሎቹ እሱን የሚመስል ህልም ያላቸውን ሰዎች ወክለው ቢካተቱ ጥሩ ነው። እንደዚህ በቁንጽል ሳይሆን ደግሞ ሙሉ በሙሉ ቢሆን የተሻለ ሊያራምድ የሚችልም ስራ ይኖራል ብዬ አስባለሁ። ሌሎች ጥሩ ጥሩ ጸሐፊዎችም ስላሉ ወደፊት እሱን የሚያውቁም ስላሉ ሊሰሩት ይችላሉ ብዬ አስባለሁ። ይችን ነካ አርጎ ማለፍ እኔን ከአንባቢዎች ጋር ቀጥታ ያለን የመተማመኛ ጓደ እንትናት ዋና ዋና ኮድ ናት ማለት ከኔ ያነሰ ማንም የኔ አንባቢ የለም ብዬ አስባለሁ። ሁሉንም ነገር ዘብዝቤ መጨረስ የኔ ጉዳይ አይደለም። ሰውየው በተመለከተው መንገድ ሸኝቼዋለሁ፣ ይሂድ በዛ በተሸኘው መንገድ እንጂ እጁን ይዤ እንደ ኬጂ ተማሪ ትምህርት ቤት አድርሼው በኋላ ደግሞ ና ተረከብ ሲሉኝ መጥቼ የምረከበው አንባቢ የለኝም። እኔ በዛ መጠን አላየም። ወደ ኋላ ያነበቡ ወደፊት የሚያነቡ ዛሬ ባልገባቸው እንኳን ከሁለት ከሶስት ከአራት ዓመት በኋላ የምገባቸውና አብረውኝ እኩል የሚሄዱ ናቸው ብዬ አስባለሁ። እና የሚያስቡትን ነው ለመስጠት የምሞክረው፣ እኔ የጨረስኩትን አይደለም። ነካ አድርጌ ያለፍኩትን እነሱ በዚህ በኩል ከሄዱ አቤት ሊሉ ይችላሉ። አሪፍ ነው ይቀጥሉ። ግን ብቻቸውን ለመሄድ የብቃት ችግር የሌለባቸው ናቸው የኔ አንባቢዎች ብዬ አስባለሁ። አሁን እንኳን ቢኖራቸው የዛሬ 3 ዓመት 4 ዓመት እንደገና ብቻቸውን ተነስተው ብቻቸውን አንብበው ብቻቸውን አስበው ብቻቸውን በራሳቸው መንገድ የሚደርሱበት ነገር ያላቸው አንባቢዎች ናቸው። ስለዚህ እንዳዳም 5 6 7 8 ግልጽ የሆነውን ነገር ለመግለጽ ገቱ የለኝም። ምንድን ነው የምዘበዝበው እላለሁ አንዳንዴ። እና ለዛ ነው ተገናኝተናል ማለት ነው። እኔም በሸኝነት እናንተም በተሸኝነት ካሰባችሁ ሸኝ ቤት አያደርስም፣ ካደረሰ ንቋችኋል ማለት ነው። በጣም ደስ ይላል። ጥሩ ጥሩ ጥያቄዎች ተነስተዋል። እዚህ የመድረክ ቆይታችንን ጨርሰናል። ያ ማለት ጥያቄ ያለቀ ማለት አይደለም፣ ሌሎች አጋጣሚዎች ይኖራሉ እንጂ እያንዳንዱ ያነሳቸው ሀሳቦች ላይ ለሙግት የሚጋብዙ የሚያነጋግሩ አሉ። አሁን ራሱ ከዚህ እንደወረድን የምንቀጥለው አንድ ጉዳይ ይኖራል። ይህ ማንነትን መካድ ላይ የነ ሐዲስ አለማየሁ የነ ዳኛቸው ያነሳ ነውን በቃ በጣም ማብላላት የሚገባን ነገር አለ። እሱ ላይ እናወራለን። ሌሎቻችሁም ጥያቄዎች ይኖራችኋል።
ቀድም ጥሩ ጥሩ ጥያቄ አንስተ ነበር ወንድሜ ለትውልድ አራያ የሚሆን የኢትዮጵያ ስነ ጽሑፍ አላፍራም የሚለው እንደዛ ባይባል ይመረጣል አንደኛ በትክክል ተጠንቷል ወይ ያጥንታል ወይ ሁለተኛ መደምደም አይሆንም ወይ ዮናስ አድማሱ ዶክተር ከሚያናግዳቸው ነገር ማከለ አንዱ ኢትዮጵያ ውስጥ እንዲህ የለም ሲባል እኔ እንደማውቀው ብላችሁ ለምን አጀምሩ በኔ ንባብ በኔ መረዳት አሁን እንደዛ ስትል ቀድም ብዙ ደራሲዎችን ካድናቸው አዲስ አለማየሁ ወንጀለኛው ዳኛ ባሉ ግርማ የቀወከብ ጥሪ እንትን አዲስ በጣም አራያ መሆን የሚችሉ ራሱ አራያ የሚልቦለድ ሁሉ አለ የግርማቸው ተከላዋሪያት ብዙ ለአራያነት የሚበቁ ነባር ድርሰቶች ላይ ብዙ አሉ ከቅርብ ጊዜ ወዲህ ወይም ደግሞ ባንተ አሁን ታለላ ያነሳው ጥያቄ አሪፍ ነው አሌክሶን በጥሩ መንገድ መልሶ ለሃል ይሄ ሁለት አይነት ጀግንነት አለ ሞቶ ሰውየው በመሞቱ ሐሳቡ ተከታይ ማፍራት መቻል እንደገና ደግሞ ያንን መከራ ተጋፍጦ ለድል በቅተናል ብሎ ማሰብ በዚህ መንገድ እና ግን ሌሎችም እንዴት ነው የኢትዮጵያ ስነ ጽሑፍ በአማርኛውም በኦሮምኛውም በትግርኛውም በሌላም ቋንቋ የሚጻፈው ጀግና እንዴት ተደርጎ ነው የሚሳለው የሚለው ነገር ማየት ያስፈልጋል በጣም ደስ ብሎኛል ጥሩ ቆይታ ነበርን ይህ ዝግጅት ተዘጋጀው ዛጎል የመጻፍ ባንክ ከዋሊያ መጻፍት ጋር በመተባበር ነው ዛጎል የመጻፍ ባንክ በየገጠሩ በየከተማው መጻፍ ቤት እንዲቋቋም እንዲያግዝ ብዬ የከፈትኩት ድርጅት ነው ዋሊያ መጻፍት ደግሞ ያላችሁበት ቦታ ነው ይህ ቤት እንግዲህ ቺ ቦታ በትከራይ እንኳን ስንት ልታወጣን መስሉ ታቃላችሁ ለምን እንዲህ አብረን አንሆንም ለምን አብረን አንሰራም ሐሳቡ የተቀደሰ ነው አምሮን ማልማት ላይ መስራት ፈልጋለሁ ብለው የኢክላስ ባለቤቶች ስራ አስኪያጅ ነ ፋዲልና ሲቲ ይህን መንገድ ስለዘረጉ አክብሮታችሁን ብትገልጹ ደስ ይለኛል አሌክሳንድሮ ገላግሎቪች እንኳን ተገኘህልን ደስ ብሎናል